እሺ፣ እግዚአብሔርን አመሰግናለኝ። ዛሬ አንደኛ ዮሐንስ፣ ሁለተኛና ሶስተኛ ዮሐንስ መልእክትን እያጠናን ስድስተኛው ሳምንት ላይ ደርሰናል እና የስድስተኛውን ሳምንት ትምህርት ከምዕራፍ ሁለትና ሶስት ጋር በተወሰነ ደረጃ አገናኝቼ ወደ እናንተ ለማቅረብ ሞክራለሁ። ባለፈው ሳምንት ትኩረት ፈላጊ ቃላት በሚል ሁለት ቃላትን በዋነኝነት አውጥቻለሁ። እነዛ ሁለት ቃላት ደግሞ ኃጢአት የሚለው አንደኛው ሲሆን ሁለተኛው ማወቅ የሚለው ቃል ነው ብያለሁ። እርግጥ ነው በድግግም የተጻፉ ሌሎችም ይኖራሉ። እጽፍላቸዋለሁ የሚለው መልእክቶች በተደጋጋሚ ተጽፈዋል። ለጊዜው ግን እሱን ሳልፈልግ ኃጢአት ምንድን ነው፣ ያ ብቻ አይደለም እውቀት ምንድን ነው፣ ማወቅ ምንድን ነው የሚለውን ለመነጋገር ጥረት እናደርጋለን ብዬ ነበረ። ከዚህም የተነሳ የዛሬ ሳምንት ዝግጅቴን በተወሰነ ደረጃ የዛሬም ዝግጅቴን እንደ ምንጭ የተጠቀምኩት የእግዚአብሔር ልጅ በማለት ጳውሎስ ፍቃደ የጻፈውን መጽሐፍ ነው። የእግዚአብሔር ልጅ የሚለው መጽሐፍ በቅርቡ ነው የታተመው። በውጭ ሀገር በብዙ ተሰራጭቷል፣ እንግሊዝ እና አሜሪካ። ወደ ኢትዮጵያ ግን በዚህ ወር ውስጥ ነው እጃችን የደረሰው። ጳውሎስ ፍቃደን የምወደው የሥነ መለኮት ጥልቅ ሀሳቦችን በቀላል አማርኛ መግለጽ መቻሉ ነው። ይሄ በጣም ትልቅ እድል ነው፣ ሰው ሁሉ ሊረዳው በሚችል መንገድ። ስለዚህ ባለፈው ሳምንት አብዛኛዎቹ መረጃዎቼ ወደ እናንተ ያደረስኩት በእሱ ስራ ላይ ተመስርቼ ነው። የተወሰነው የኔ ስራ ቢሆንም በቀጣይነት እሱን መጽሐፍ በሚመለከት የሚጠቅሙንን ነገር መልሼ መውሰድ አይቀርም። ዛሬ እውቀትን በሚመለከት ግን በእጃችሁ ካለው ከዚህ መጽሐፍ ነው የምጠቀመው። ከምዕራቡ የምስራቁ ከመቻቻል መቀባበል፣ ይሄ መጽሐፍ ብዙዎቻችሁ እጃችሁ እንዳለ እገምታለሁኝ። ከሌለ ሁለት ኮፒ ዛሬ ይዤ መጥቻለሁኝ። እሱም ብቻ አይደለም የተከዳ እውነትንም ካሪዝማንም ከገበያ ላይ እንደዚሁ ይዤ መጥቻለሁኝ። ያመጣሁት ለምንድን ነው? ከፊታችን ያለው የገና ሰሞን ስለሆነ፣ የስጦታ ወቅት ስለሆነ መጽሐፍትን መግዛት መልመድን እኛም ራሳችን ምሳሌ ሆነን እንድንለማመድ ለማብቃት ነው። ለማንኛውም ሁለተኛው ክፍሌ ማወቅ ወደ 13 ጊዜ በዚህኛው መልእክት ውስጥ የተጻፈው ዋነኛው ትክክለኛው መረዳትና ትርጓሜ ምንድን ነው የሚለውን ለመረዳት ዛሬ ጥረት እናደርጋለን። ያን ጥረት በምናደርግበት ጊዜ ሁል ጊዜ እንዳትረሱት የምፈልገው አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስም ቢሆን የሚያስተላልፉት መሰረታዊ አንጓ ትኩረት ፈላጊ ነጥቦች ኃጢአት ምንድን ነው የሚለውን በአግባቡ ክርስቲያኖች እንዲረዱት መጣር ነው። ኃጢአት ምንድን ነው ለሚለው ትርጉም ብዥታው ከጥንት ጀምሮ ያለ ነው፣ በብሉይ ኪዳን ዘመንም ሆነ በአዲስ ኪዳን ዘመን ውስጥ። ነገር ግን አዲስ ኪዳናችን ፍጹም የሆነውን የገለጠልን ኢየሱስ ክርስቶስ ራሱን ከገለጠ በኋላ ስለ ኃጢአት ምንነት በአግባቡ አስተዋውቆናል። የመስቀል ሞት ቅጣት ምንድን ነው የሚለውን ትርጉም ኃጢአትን በምንተረጉምበት ጊዜ ነው የምናገኘው። ከዚህም የተነሳ የኃጢአትን ፍቺ እውነት እግዚአብሔር ሰው ሆኗል የሚለውን ማረጋገጥ፣ ኢየሱስ ምን አይነት ሰው ነው የሚለውን በወጉ ማየት፣ ኢየሱስን ለማየት እናቱስ የተለየ ባህሪ ያላት ሰው ናት ወይስ ሰው ብቻ የሚለውን፣ እሱን ለመጸነስ በተደረገው ጥረት ውስጥ የተለየ ነገር አግኝታለች ወይስ አላገኘችም የሚለውን ማስተዋል ይኖርብናል እና ያን ለማስተዋል ያን ለመረዳት በአንደኛ ዮሐንስ ምዕራፍ 1፣ በአንደኛ ዮሐንስ ምዕራፍ 2፣ በአንደኛ ዮሐንስ ምዕራፍ 3 ላይ ትኩረት የተገባቸው ክፍሎች አሉ። አንደኛው በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነፃን የታመነና ጻድቅ ነው የሚለውን በቅጡ መረዳት ነው። ይህን ተረዳን ማለት መልእክቶቹን ያዝነው ወይም ጨበጥነው ብለን ማረጋገጥ የምንችልበት ይሆናል። እሱ ብቻ ግን አይደለም። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። ይሄ ትልቅ እውነት ነው። ባለፈው ሳምንት አበበ ጸጋዬ ጥያቄ አቅርቦ እንደሰማችሁት ይሄ ጠበቃ የሚለው ነገር አያዋጣም። የትርጉም ስህተት ኖሮበት እንጂ አሁን ላይ እሱ ረዳት እንጂ ጠበቃ አይደለም የሚለውን አስተሳሰብ ሊያስተናግድ የሚችል ሀሳቦችን ሰዎች ያስተናግዳሉ፣ ቤተክርስቲያናት ያስተናግዳሉ።
ከሱ ለመትረፍና እውነተኛ ጠበቃ አለን ለማለት ጠበቃ መሆን ያስፈልገበትን ምክንያት ማወቅ አለብን። ከዛ ውጭ ክርስቶስ አይደለም ብሎ በነገራችን ላይ በአንደኛ ዮሐንስ መልእክትም በሁለተኛ ዮሐንስ መልእክትም ትልቁ አንጓ መልእክት ሶስተኛውን አይመለከትም። ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛው ማን ነው? አብንና ወልድን የሚክድ ይህ የክርስቶስ ተቃዋሚ ነው። እንግዲህ ዛሬ ላይ ትኩረት የምሰጠው ማወቅ የሚለው ላይ ነው። ለምንድነው ማወቅን እውቀትን ቅድሚያ የሰጠሁት? እዚህ ጋር 29 ያህል ቁጥሮች ውስጥ በ29 ቁጥሮች ውስጥ 13 ጊዜ ይሄ ነገር ተቀምጧል። አይታችሁት ከሆነ እንዳወቅ ነው፣ እናውቃለን፣ አውቄዋለሁ፣ እናውቀዋለን፣ አውቃችኋልና በድጋሚ እናውቃለን፣ ታውቃላችሁ፣ የምታውቁ ስለማታውቁ ስለምታውቁ። ይህን እያያዘ ሲጨርስልን ጻድቅ እንደሆነ ካወቃችሁ ጽድቅን የሚያደርግ ሁሉ ከእርሱ እንደተወለደ እወቁ በሚል ነው የተጠናቀቀው። ማወቅ እውቀት ምንድን ነው? አዲስ ኪዳንን በምናጠናበት ጊዜ ልናስተውለው የሚገባ ዋና ጉዳይ ከምን ጋር ይገናኛል? በተለይም ዮሐንስ ይህንን ማወቅን በጣም ትኩረት ሰጥቶ ሲናገር እኛ እንዴት ልንረዳው ይገባል? ያንን ለማስተዋል ጥቂት ነገሮች ከዚህ ካነሳውላችሁ ከምዕራቡ የምስራቁ ከመቻቻል መቀባበል ከሚለው ላይ አንድ ሁለት ነጥቦች አነሳለሁ። ከዛ በኋላ ዮሐንስ ይናገር የነበረው ሐዋርያው ይናገር የነበረው በጣም ጽኑ መልእክት እንደሆነ ላረጋግጥላችሁ ፈልጋለሁ። እንደዚህ ነው የሚለው። ቀለል ባለው አማርኛ ታስተውሉት ከሆነ በምሳሌ መጽሐፍ ውስጥ የተማርከውን ዘውትር አስታውስ፣ ትምህርትህ የሕይወት መመሪያ ስለሆነ አጥብቀ ያዘው፣ በሚገባም ጠብቀው። ይህ ጠቢቡ ሰለሞን የሚናገረው ነው። የሕይወትን መመሪያ ስለሆነ ትምህርት፣ ይሄ ትምህርት የሚለው እውቀት በሚል የሚገለጽ ነው፣ ማወቅ በሚል የሚገለጽ ነው። የሕይወት መመሪያ ስለሆነ አጥብቀ ያዘው፣ በሚገባም ጠብቀው፣ ኑርበት የሚል ትርጉም ነው ያለው። ገና ከመነሻው ምሳሌ 4:13 ላይ የምታገኙት ምሳሌን እዚህ ቤተ ክርስቲያን ውስጥ እናጥናው እርግጠኛ አይደለሁኝም፣ በቤዛ ባፕቲስት ቤተ ክርስቲያን ቢሆንም ግን በውስጡ የተላለፉት መልእክቶች በጣም የታጨቁ ናቸው። እዛ ውስጥ የሚያስተላልፈው ከእውቀት ጋር የተገናኘው ሀሳብ ምክርን አጥብቀ ያዛት፣ አትልቅቃት፣ ጠብቃት፣ ሕይወት ናት። ምክርህን አጥብቀ ያዛት፣ አትልቅቃት በሚለው ውስጥ ያወቅከው የተረዳ ወደ አንተ የደረሰው እውነት እንዳይለቀቅ ጥንቃቄ አድርግ የሚል ነው የሰለሞን ቃል። ሁለቱንም ያነበብኩላችሁ ከምሳሌ ምዕራፍ 4 ላይ ነው። አይሁዳውያን ምን ነበረ ፍላጎታቸው? አይሁዳውያን የህይወታቸው ዘይቤ ምን ይመስል ነበረ? የአይሁዳውያንን ፈለግ የክርስቶስ የሆነች ቤተ ክርስቲያን እስከምን ድረስ ነው የምታስተናግደው? በነገራችን ላይ አይሁዳውያን ለቤተ ክርስቲያንም ሆነ ለመላው ህብረተሰብ ያወረሱት የትምህርትን አስፈላጊነት ብቻ ነው። ለዓለምም ጭምር ነው ያልኩት፣ ለቤተ ክርስቲያን ብቻ አይደለም። ለዓለምም ጭምር ያወረሱት የትምህርትን አስፈላጊነት እንዲሁም ተማሪነትንና የመምህርነትን ጥቅም ነው አሸጋግረውልን ለእኛ የተውልን በጎ ነገር። ይህም በደንብ በቅጡ ማወቅ ይኖርብናል። ያለ ማወቅ አንድ ሁለት ሶስት መረጃዎችን ለእናንተ አቀብላለሁ። አንደኛ መረጃዬ የአይሁድ መምህራን የሚሉትን ነገር ስሙ። ስለ ማወቅ ስለ እውቀት የሚሉት እውቀት ካለህ ሁሉም አለህ ይላሉ። ይሄ የአይሁዶች ፍልስፍና ነው። ፍልስፍና ማለት አይቻልም፣ የአይሁዶች እምነት ነው። እውቀት ካለህ ሁሉም አለ። ከዚህም የተነሳ አይሁዳውያን ይጠሩ የነበሩት የመጽሐፍቱ ሰዎች ተብለው ነው። የመጽሐፍቱ ሰዎች ተብለው ይጠራሉ። ዘ ፒፕል ኦፍ ዘ ቡክ የእነሱ መለያ ነው። እስልምና እየተስፋፋ ሲመጣ ይሄንኑ ቃል ተጠቅሞ ነው የመጽሐፉ ሰዎች ተብለው የሚጠሩት የአይሁድ ማህበረሰቦች። ከዚያ ቀጥሎ የክርስቶስ ቤተክርስቲያንም እዚህ ተካታለች፣ ግን እንደ አይሁድ ማህበረሰብ ጎልፍ አይደለም። እንድትዝ የምፈልገው
አሁን እንዳየሁት ወይም እንዳነሳሁት እውቀት ካለ ሁሉም አለ። ምን ማለት ነው? ከዛው ጋር በተገናኘ አይሁዳውያን የመጽሐፍቱ ሰዎች ተብለው የተጠሩት ከምን የተነሳ ነው? ይህንን ልብ ስንል አወቀ፣ ማወቅ የሚሉት የምታውቁት የሚለው ነገር በዮሐንስ መልእክት ውስጥ ፍንትው እያለ ይመጣልናል። አይሁዳውያን በዘመነ ታሪካቸው ከእጃቸው ያልተነጠቁት ምንም ነገር የለም። ምንም ነገር የለም። ከእጃቸው ያልተነጠቁት ምንም ነገር የለም። ሀገራቸውን ጭምር ተነጥቀዋል። ያልተነጠቁት ብለን የምንጠራላቸው ምንም ነገር የለም። አንዳንዶቹን ቋንቋቸውንም ጭምር ኋላ ላይ በብዙ ጥረት አስመልሰዋል። በእነሱ ውስጥ ግን ከእነርሱ ጋር የቀረው አንድ ነገር ብቻ ነው። ያም በውስጣቸው ያሳደሩት እውቀት ብቻ ያልተነጠቁት ሀብታቸው ነው። ከዚህም የተነሳ ስለ መማር ስለ ማወቅ መነጋገር አስፈላጊ ስለሆነ ሐዋርያው ይህን ማወቅ የሚለውን ነገር ወደ 15 ጊዜ በአንድ የምዕራፍ ክልል ውስጥ በ29 ቁጥሮች መካከል አስቀምጦልናል። ሐዋርያው ጳውሎስን ታስታውሱት ከሆነ ማንም በስጋ የሚመካበት ነገር ያለው ቢመስለው እኔ በልጠዋለሁ ብሏል። በድፍረት እኔ በልጠዋለሁ። ስለ ሕግ ከተነሳ ፈሪሳዊ ነበርኩ፣ ሕግን በመፈጸም ስለሚገኝ ጽድቅ ከሆነም ያለ ነቀፋ ነበርኩ። ግና ወደር የሌለውን ጌታዬን ክርስቶስ ኢየሱስን ከማወቅ ታላቅነት ጋር ሳነጻጽር ከተገለጠልኝ ብርሃን ጋር ሳነጻጽር ሁሉንም ነገር እንደ ጉድለት እቆጥረዋለሁ። የላቀ እውቀት የሚኖርበት የህይወት መገለጫ ከመጣ እኖርበታለሁ ብዬ ያመንኩበት እየኖርኩበት የነበረውን እሱን እንኳን በዚህኛው ለመተካት ራሴን አዘጋጅቻለሁ የሚለውን ቃል የገለጸው በማወቅ አልባሌ እውቀት ማለት አይደለም፣ መረጃ ማግኘት ማለት ፈጽሞ አይደለም ሲለን ጌታዬን ክርስቶስ ኢየሱስን ከማወቅ ታላቅነት ጋር ሳነጻጽር ሁሉንም ነገር እንደ ጉድለት ቆጥረዋለሁ። የቀደሙት የሚያስመኩት ነገሮች ሁሉ እንደ ጉድለት እንዴት ተቆጠሩ? ህይወት ተገለጠ የተባለለት እውነት ምን ያህል የገዘፈ ታላቅና ጥልቅ መሆኑን ያስረዳናል ሐዋርያው። ክርስቶስንም ይለናል የትንሣኤውን ኃይል እንዳውቅ የትንሣኤውንም ኃይል እንዳውቅ በስቃዩ ተካፋይ እንደሆነና በሞቱም እርሱን እንድመስል እመኛለሁ። ልክ እንዲሁ ለሙታን ትንሣኤም እንድደርስ እናፍቃለሁ። ሐዋርያው ጳውሎስ የአይሁዳውያንን የእውቀት ሂደት በሕይወቱ ኖሮበት ሕይወት ሲገለጥ ክርስቶስ ሲገለጥለት እና የእሱ ብርሃን ውስጡን ሲያሸንፈው የተናገረው የቃል አጠቃቀም ከማወቅ ጋር የተገናኘ መሆኑን አሁን ሳነብላችሁ 3 ጊዜ የተናገረውን ሰምታችሁልኛል። ከማወቅ ታላቅነት፣ እንዳውቅ በስቃዩ እያለ የቀጠለውን። እንግዲህ ይህን ማነሳላችሁ በእውቀት ሕይወቱ እንደተመራና ከእግዚአብሔር ባገኘው መገለጥና ትምህርት የተሻለ ሰው ሆኖ ራሱን ለማግኘት መወሰኑን ከሐዋርያው ጳውሎስ ገለጻ መረዳት እንችላለን። በነገራችን ላይ ቤተ ክርስቲያን በአይሁድ ለም አፈር ላይ በቅላለች ብለን ስንል የበቀለችባቸው መገለጫዎች ውስጥ ነው አሁን የደረስነው። ታልሙድ ለብዙ ነገር ማብራሪያ ሆኖ የሚያገለግል መጽሐፍ ነው። በታልሙድ ውስጥ አንዱ የቤተሰብ መመሪያ እንዲህ የሚለው ቃል ነው። ቶራን ላልወለደው ያስተማረ መምህር ለልጁ እውነተኛ ወላጅ ሆነ ይላል። ቶራን ላልወለደው ያስተማረ መምህር ለልጁ እውነተኛ ወላጅ ሆነ የሚል አባባል አላቸው። ስለዚህ ልጅን በቤተሰብ ውስጥ ከአብራኬ የተገኘ ያልተገኘ የሚል ልዩነት ሳይደረግ
ቶራን በህይወቱ ውስጥ በልጁ ህይወቱ ውስጥ ያኖረ ለዛ ላልወለደው ልጅ እውነተኛ ወላጅ ነው። የአይሁዳውያን ህልውና የዘለቀው እየተማሩ ባሉ የገዛ ልጆቻቸው ህይወት ነው። የአይሁድ ህልውና የቀጠለው የአይሁድ ማንነት ጸንቶ የቆመው በልጆቻቸው ህይወት ውስጥ በተከማቸው ትምህርትና እውቀት መሆኑን ማረጋገጥ በወቁ መረዳት እና ማወቅ በእጅጉ ይጠቅመናል። ማረጋገጥ ይኖር ልጅን ማስተማር ለሁሉም እብራዊ የህይወት ልጅን ማስተማር ለሁሉም እብራዊ የህይወት ግቡ። በቤተ ክርስቲያን ውስጥ ልጆቻችን በሰንደይ ስኩል አስተማሪዎች የቤተ ክርስቲያናችን ያስተምሩ የእነሱ ኃላፊነት ግን አልጠበቃል። የአይሁዳውያን ፈለግ ተከትለን ሄደን ከሆነና እውነት እነሱ የተጠቀሙትን መጋራት ፍላጎታችን ነው ብለን ካል ቤተክርስቲያንም በዚህ አውድ ላይ የቀጠለች ከሆነ ልጅን ማስተማር ለሁሉም እብራዊ ነው። ልጅን ማስተማር የትኛውም እብራዊ ልጅን በእውቀት የማነጽ ኃላፊነት አለበት። ራሱን የቻለ አስተዋጽኦ በልጆች ህይወት ውስጥ እንደሚያደርግ ያሳስባል። ሰው በሁለንተናው እግዚአብሔርን በማወቅ እርሱን በመታዘዝ መኖር ቀዳሚ የሆነ ሴት ይቺ ትርጓሜ እዚህ ውስጥ ካለው ጋር ሰምናወቅ ሰው በሁለንተናው እግዚአብሔርን በማወቅ እርሱን በመታዘዝ መኖር ቀዳሚ የሆነ ሴት በዚህ ይመስለኛል። የእግዚአብሔር ቃል እግዚአብሔርን መፍራት የእውቀት መጀመሪያ ነው። ተላሎች ግን ጥበብንና ተግሳጽን ይንቃሉ ይላል። የሁሉ ነገር መጀመር እግዚአብሔርን መፍራት የእውቀት መጀመሪያ። እውቀት መነሻም አለው ግቡ ነው። ወንጌላዊው ክርስቶስ በክርስቶስ የተገኘው የዘላለም ሕይወት እንዲያውቁ እየመከረ ያ ብቻ ሳይሆን ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛ ማን ነው ብሎ እያረጋገጠ የሄደበት ዋና ጉዳይ የሕይወት ግብና መደምደሚያው ምን እንደሆነ ያውቅ ስለነበር እሱ ያወቀውን ነው ያጋራ ያለ። በብዙ ቦታዎች ውስጥ ይህን እውነት ያረጋግጥልናል። የሚያረጋግጥልን ልክ ነው ብሎ መቀበልና ለመስማት ያልሰምቶ መሄድ የተለያየ ስለሆነ እሱን የበለጠ ማወቅ እንድንችል አንድ ሁለት መረጃዎችን ጨምራል። ሰለሞን እንዲህ ብሎ እንዲናገር ያስገድደው የምድር ሕዝቦች ሁሉ እግዚአብሔር ብቻ አምላክ እንደሆነና ከሱ በቀር ሌላ እንደሌለ ያውቁ ዘንድ ሰለሞን በሕይወቱ እንከን እግዚአብሔር ብቻ አምላክ እንደሆነና ከሱ በቀር ሌላ እንደሌለ ያውቁ ዘንድ ነው። ይሄ ደግሞ ሙሉ አቀፍ ህብረተሰብን እና ሙሉ አቀፍ የሰው ልጆችን ይመለከታል። የዕብራውያን መኖር በምድር ላይ የተለየ ምስጢር ኖሮት አይደለም። እግዚአብሔር ለነሱ የተለየ አድሏዊ አካሄድ ለመሄድ ፈልጎም አይደለም። እግዚአብሔርን የማወቅ አቅም ለዓለም ሁሉ በእነርሱ ህይወት ተገልጦ እንዲሻገር ለማድረግ እንጂ ያ የማሻገሪያው ድልድይ ማወቅ በሚለው ውስጥ እውቀት በሚለው ውስጥ ተቀምጦልናል። ያንን ለማሻገር የአይሁድ አውድ ቤተሰብን የተጠቀመው ልጄ ሆይ የአባትህን ምክር አድምጥ፣ የእናትህንም ትምህርት አትተው። ልጄ ሆይ የአባትህን ትእዛዝ አክብር፣ የእናትህንም ትምህርት አትተው፣ ምንጊዜም በልብህ አኑራቸው። ይሄ በምሳሌ 1 ቁጥር 8 እና 6 ቁጥር 20 ላይ የምናገኘው ምክር የወላጆች ኃላፊነት።
ሰለሞን ይሄንን ነገር ያገኘው ድንገት ወርዶለትም አይደለም። ይሄን ፈለግ የሚከተሉ የቀደሙ ህዝቦችም ስለነበሩ ነው። የቀደሙ ህዝቦች ብየስል አይሁዳውያን፣ ህዝበ እስራኤል በአብርሃም አማካኝነት ተጠርተው አንድ ህዝብ፣ አንድ ማህበረሰብ ከመፈጠሩም በፊት ይህ አይነት አካሄድ የሱሜሪያ ስልጣኔ ዘመን ውስጥ የነበረ እንደነበር ላመላክታችሁ እፈልጋለሁ። እየተቀባበልን የመጣ ነው ጉዳይ። በአይሁዳውያን ላይ ብቻ የተጀመረ ነው ብለን እንዳንል፣ ህብረተሰብ በዓለም ላይ የኖረበትን አካሄድ እግዚአብሔር ከአዳም ጀምሮ የተጓዘውን ጉዘት በህብረተሰብ ውስጥ እንዴት አድርጎት እንደነበረ ለማሳየት እፈልጋለሁ። ያንን ደግሞ ሱሜራውያንን ለማንሳት ነው እፈልገው። በሱሜራውያን ዘንድ ተማሪዎች አስተማሪያቸውን አባቴ ነው የሚሉት፣ አባቴ ብለው ነው የሚጠሩት። ተማሪዎቹ ደግሞ በመምህራኖቹ ልጅ፣ ልጄ ተብለው ነው የሚጠሩት። ይሄ የታሪክ መዛግብት የሚነግረን ነው። ያ አካሄድ ለሱሜራውያን ብቻም አይደለም፣ በግብፃውያንም ዘንድ ተመሳሳይ ነው። ሜሶፖታሚያ ብለን የምንላት በሁለት ወንዞች መካከል ያሉት ግራና ቀኝ ሀገሮችም ጭምር ይህንኑ ፈለግ ይከተሉ ነበር። እውቀትን በአባት ልጅ ግንኙነት ውስጥ የማግኘት አቅም፣ የአባት ልጅ ግንኙነት ከዛን ጊዜ ጀምሮ የመጣ ነው። እሱ እየፈሰሰ ነው ዕብራውያን ጋር የደረሰው። ህዝበ እስራኤልም ይሄ አዋጪ መሆኑን እግዚአብሔር በታሪክ ሂደት ውስጥ እነሱም የበለጠ መጽሐፍት ኖሯቸው ይጠቀሙበት ዘንድ አድርጓል። ያንን ግምት ውስጥ ከተን እውቀት ሁሉ ኑሮ ሁሉ ከአይሁዳውያን የተገኘ ነው የነዚህ ሰዎች ብቻ ነው ብለን እንዳንል እና የኛ ብለንም እንዳንጎርር የሚያደርገን ጭብጥ ነው ይሄ። እሱን እያሳየን እንግዲህ ይህን ሀሳብ የመሳፍንት መጽሐፍት እንዴት አሻግሮት እንደነበረ አንድ ሁለት ነጥብ አነሳለሁ። የመሳፍንት መጽሐፍት በ17 10 በ18 19 ላይ እንደዚህ ይላል። ሚካን በሚመለከት ስለ ሚካ የምታውቁት ነገር እንዳለ ተስፋ አደርጋለሁ። ማን ነው ሚካ? እስክጎነጭ ነገር ማን ነው ሚካ? እሺ ታውቁታላችሁ፣ ግን ተናግሬ አይ ልክ አይደለም የሚል ነገር እንዳይመጣ ብላችሁ ሰግታችሁ ካልሆነ በቀር ሚካን በሚመለከት በዘፍጥረት ውስጥ ተለምኗል። የተለመነው እንግዲያውስ አብረህን ተቀመጥ ተብሎ ነው። አብረህን ተቀመጥ፣ አባትም ካህንም ሁነን፣ እኔም በዓመት 10 ሰቅል ብር እንዲሁም ልብስና ምግብ እሰጥሃለሁ ተብሏል። ሚካን አስተምረን፣ በእውቀት መግበን፣ አባት ሁነን ነው የተባለ። ለዛ ደግሞ የሚያስፈልገውን ክፍያ እሰጣለሁ ተብሏል። ትምህርትን ከሌዋዊ ለማግኘት እሱን አባት ብሎ መጥራት የተለመደ ነው። ሚካን ለሰፊ አገልግሎቱ ያሰቡት ሌሎች ሰዎች ደግሞ መጡ። ለሰፊ አገልግሎት የመጡት ሰዎች ደግሞ ከኛ ጋር ሁን አሉት። ሌሎች ናቸው፣ ከኛ ጋር ሁን፣ አባትም ካህንም ሁነን፣ ላንተስ ቢሆን የአንድ ቤተሰብ ካህን ከመሆን ይልቅ በእስራኤልና የአንድ ነገድና ጎሳ ካህን ሆነ ማገልገሉ አይሻልህምን የሚል ጥያቄ አቀረቡለት። አንድ ቤተሰብ ነበር የጠየቀው ቅድም እና 10 ሰቅል እከፍላለሁ ብሎ ነበር። 10 ሰቅል እከፍላለሁ ያለበት ደግሞ መሰረታዊ ምክንያት የእግዚአብሔር የሆነው ሀሳብ በሱ ቤተሰብ ውስጥ እንዲሰፍን ነው። ያወቁትና የተረዱትን እንዲኖሩትም ጭምር ነው። አሁን ግን ይሄ ሚካ ውስጥ ያለ እየኖረው የሚገልጠው ህይወት ህብረተሰቡ ሁሉ እንዲጋራው ተፈለገ። ህብረተሰቡ በሙሉ እንዲጋራው፣ ለሁሉ ሰው እንዲደርስ ይህን ሚካን ህብረተሰቡ ፈለገው። ስለዚህ ለመኑት፣ ከኛ ጋር ሁን፣ አባትም ካህንም ሁነን፣ ላንተስ ቢሆን የአንድ ቤተሰብ ካህን ከመሆን ይልቅ
የአንድ ቤተሰብ ካህን ከመሆን ይልቅ በእስራኤል የአንድ ነገድና ጎሳ ካህን ሆነ ማገልገሉ አይሻልህምን? እውቀትን መስጠቱ አይሻልህምን? የሚል ጥያቄን ያቀረቡለት። የአባትና ልጅ ግንኙነት ከማወቅ ጋር ይገናኛል። እንግዲህ ትምህርቱ የአባት ልጅ ግንኙነትን እንዳስተሳሰረ ለመረዳት ብሉይ ኪዳንን ማጥናት ያስፈልጋል። ኤልሳዕና ኤልያስን የነበራቸውን ግንኙነት ማጥናት በቂ ይመስለኛል። የተባባሉትንም በኋላ ላይ ማወቅ በቂ ነው ብዬ አስባለሁ። ኤልሳዕ ግን እላለው ከአንተ አልለይህም ነው ያለው። ከዛ ኤልያስ ወደ ሰማይ በተነጠቀ ጊዜ ኤልሳዕ አባቴ አባቴ ብሎ ነው የጮኸው። ምን አሰኘው? አባቴ አባቴ ብሎ መጮው ምን አመጣው? ምን አመጣው? አልወለደው። ከአብራኩ የተገኘ አይደለም እሱ። አባቴ አባቴ ብሎ የጮኸበት ዋናው ምክንያት አሁን ያነሳውላችሁ የእውቀት ማዕድ በአባት ልጅ ግንኙነት ውስጥ ተመስርቶ ሰው የሚኖረው ህይወት በዕብራውያኑ አውድ ውስጥ እንዲህ ተገልጾ ስለነበር ነው። ይህን ማነሳላችሁ ቤተ ክርስቲያን ለተሰራ የሚገባውን ስራ በተናጠል በቤተሰብ ልንሰራ የሚገባውን የእውቀት ሽግግር ልብ እንድንል ስለምፈልግ ነው። እግዚአብሔር ቶራ ትውቅ እንዲኖረው የፈለገው በቀዳሚነት በወላጆች አማካኝነት ነው። በቶራ ውስጥ ወደ 613 ያህል ህግጋት ናቸው ያሉት። እነዛ ህግጋት በወላጆች አማካኝነት ወደ ቤተሰብ ይደርሳሉ። ለዚህም ይመስለኛል ስርዓተ ህግ ያሉት ሌላ ታላቅ ህዝብ ማን ነው የሚል ጥያቄ የቀረበው። ስርዓተ ህግ ያሉት ሌላ ታላቅ ህዝብ ማን ነው? ይህንን ክፍል አታውቁት ከሆነ ዘዳግም ላይ ነው ያለው፣ ረስታችሁት ከሆነ። ስርዓትና ህግ ያሉት ሌላ ታላቅ ህዝብ ማን ነው? አይኖቻችሁ ያዩአቸውን ነገሮች እንዳትረሱ፣ ደግሞም በህይወት እስካላችሁ ድረስ ከልባችሁ እንዳይጠፉ ብቻ ተጠንቀቁ። ነቅታችሁም ራሳችሁን ጠብቁ። እነዚህን ለልጆቻችሁና ከእነርሱ በኋላ ለሚወለዱት ልጆቻችሁ አስተምሯቸው አስተምሯቸው። የእውቀት ሽግግር ብለን ስንል መንግስት ልማታዊ በሆነ መንገድ ካሪኩለሙን ቀርጬ ህዝቤን እደርሳለሁ ከሚለው ያልፋል። ይሄ አገላለጽ ከኑሮ ጋር የሚገናኝ ነው። ልጆችን አስተምሯቸው ብሎ ሲል እውቀትን ብቻ አሳውቋቸው ሳይሆን በኑሮ ውስጥ እንዲኖሩት አድርጓቸው የሚል ትርጉም ነው የያዘው። ዮሐንስ ወንጌላዊው ይጽፍላቸው ለነበሩት ሰዎች ሲናገር በቁርጠኝነት ዳሰነዋል፣ ዳብሰነዋል፣ አይተነዋል፣ ተመልክተነዋል፣ ህይወት ተገልጧል እያለ ሲናገር እኛም ደግሞ ከእናንተ ጋር ህብረት እንዲኖረን እያለ ሲናገር እግዚአብሔር ብርሃን ነው፣ ብርሃን ከሆነው ጋር ህብረት ሊኖረን ይገባል ብሎ ሲል እግዚአብሔር ፍቅር ነው፣ ፍቅር ከሆነው ጋር ህብረት ሊኖረን ይገባል ብሎ ሲል በጣም ተግባራዊ የሆነ ህይወትን እያመላከተ መሆኑን እንዳትረሱ መለስ ቀለስ እያልኩ ነው የምናገረው። ቅድም እንዳልኩት በቤተሰብ ውስጥ ወንድ ልጅ ከአባቱ ብዙ እውቀት ያገኛል። ሴት ልጅም ከእናቷ ብዙ እውቀትና ክህሎት በማዳበር ትዘልቃለች። ይህ በመጽሐፍ ቅዱስ ውስጥ እውነት ሆኖ ተገልጿል። በተለይም አንደኛ ሳሙኤል ምዕራፍ 16ን ምሳሌ 31ን ለማጥናት ከሞከራችሁ ይሄ ውርርስ ህዝበ እስራኤልን በህልውና እንዲቀጥሉ እስከዛሬ ድረስ አድርጓቸዋል። እስከዛሬ ያደረጋቸው ስል የቃል ኪዳን ህዝብ ሆነው ቀጥለዋል ማለት ግን አይደለም። ይህ ከቤተሰብ የሆነ የእውቀት ልግስና ህብረተሰቡን በስፋት ይደርሰው ዘንድ የትምህርት ማዕከልን የማስፋት እንቅስቃሴ በአይሁድ ማህበረሰብ ውስጥ ነበረ። በነገራችን ላይ ዘመናዊ ትምህርት በዓለም ላይ እየነገሰ እየሰፋ የመጣው የክርስቶስ ቤተክርስቲያን በዓለም ላይ ስላለች ዛሬ ያለው ስልጣኔም ሆነ የዘመናዊ ትምህርት አቀራረብ ቤተክርስቲያን በምድር ላይ በመኖሯ የመጣ ትሩፋት ነው። ያን ትሩፋት አስቀጥለነዋል ወይ የሚለውን ቀስ ብለን እናየዋለን። ግን እውቀትን በማሻገር ሶስት ማዕከላት ተፈጥረው እንደነበረ ላስታውሳችሁ እፈልጋለሁ። ካህናት፣ ነቢያት፣ ጠቢባን፣ ሁሉም እውቀት አሻጋሪ ማዕከሎች ሆነው በብሉይ ኪዳን ውስጥ ተቀምጠዋል። እናውቃለን፣ ታውቃላችሁ፣ እወቁ፣ ታውቁ ዘንድ የሚለው እውነት
ወደ ሰዎች ውስጥ ገብቶ ቦታ እንዲይዝ ከምዕራብ ይልቅ ምስራቃውያን ያካሄዱት መሰረት የመጣያ መንገድ ካህናትን፣ ነቢያትን፣ ጠቢባንን በመጠቀም ነቢያት ሲባል የሰሞኑን ነቢዮች አስባችሁ ከሆነ ትሸወዳላችሁ። ምንም ግንኙነት የለውም። ሕግ ከካህናት፣ ምክር ከጠቢባን፣ ቃልም ከነቢያት ስለማይታጣ ኑና እንመካከር ብለዋል። እነዚህ ሶስት ማዕከሎች ሆነው እንደ ኢንስቲትዩሽን ያገለግሉ ስለነበረ ይህንኑ ነገር ነው ኤርሚያስ የሚነግረን በ1818 ላይ። ካህናቱ ሕጉን በማብራራት ተገቢ ትርጉም ያኖራሉ። ነቢያቱ ስነ ምግባር እንዲሰፍን፣ ፍትህ በሰዎች መካከል እንዲነግስ ይሰራሉ። ጠቢባኑ መረጃን በአግባቡ በማጤን ለተግባራዊ ፍጆታ ያመቻቻል። ይሄ የመጽሐፍቱ ሰዎች አሰኝቷቸዋል እነዛን ህዝቦች። እኛ የመጽሐፍቱ ሰዎች ከሆነን በዚህ ፈለግ ውስጥ እንደቀጠልን ማየት ሊኖርብን ነው። ይህን ማነሳው ሐዋርያው ዮሐንስ በሁለተኛውም በሶስተኛው መልእክት ውስጥ እነዚህን ነገሮች አጉልቶ ስላሳየ በወጉ አይተን እንድንሻገር ብዬ ነው። እነዚህን ብቻ አንስተን ነው እኔም ደግሞ ዝግጅቴን ዛሬ ቶሎ ለማቆም ሞክረው። የሰለሞን ጥበብ ከምስራቅ ሰዎች ሁሉ ጥበብ በጣም የላቀ፣ ከግብፅም ጥበብ ሁሉ የበለጠ ነበር። መጋቢያችን መርዳሳ ሲያስተምረን ትዝ ይላችሁ ከነበረ አንደኛ ነገሥት ላይ ይሄን አንስተናል። በአንደኛ ነገሥት ምዕራፍ 4 ቁጥር 30 ላይ ቁጭ ብሏል። አሁን ያልኩት የሰለሞን ጥበብ ከምስራቅ ሰዎች ሁሉ ጥበብ በጣም የላቀ፣ ከግብፅም ጥበብ ሁሉ የበለጠ ነበረ። እየነጠረ የመጣ እውቀት ከእግዚአብሔር ሀሳብ ጋር አብሮ ተጣጥሞ በተገለጠ ጊዜ የላቀ መሆኑን አሳይቷል። በብርሃን ውስጥ የኖሩ ክርስቲያኖች ኃጢአት አይሰሩም፣ ኃጢአት ሰርተው እንኳን ቢሆን ጠበቃ አላቸው የሚለውን ልናይ፣ የክርስቶስ ደም ከኃጢአት ሁሉ ያነጻል የሚለውን ሳምንት ስንተረጉም የተረዳ ነው። በዚህ የላቀ እውቀት ውስጥ የክርስቶስ ቤተሰብ ስለተገኘ ነው። ያንን እያየን ታዲያ የእኛ ናት የእነሱ ናት ምንላት ሳባ የደቡቧ ንግሥት በፍርድ ጊዜ ከዚህ ትውልድ ጋር ተነስታ ትፈርድባቸዋለች። እርሷ የሰለሞንን ጥበብ ለመስማት ከምድር ዳርቻ መጥታለችና እነሆ ከሰለሞን የሚበልጥ በዚህ አለ። አሁን ከሰለሞን የሚበልጥ በዚህ አለ ብለን የተሻገርንበትን ሽግግር አስቡ። ማን ነው ከሰለሞን የሚበልጠው? በስጋ የተገለጠው እግዚአብሔር ሰው ሆኖ በመካከል የተገኘው ፍጹም ሰው የሆነው እሱ በበላጭነት መገለጡን ይነግረናል ሉቃስ። እርሱ ኢየሱስ ከእግዚአብሔር ዘንድ አሁን ወደ ኢየሱስ እየመጣው ነው። እርሱ ኢየሱስ ከእግዚአብሔር ዘንድ ጥበባችን፣ ጽድቃችን፣ ቅድስናችን፣ ቤዛችንም ሆኖልናል። እዚህ ውስጥ ብዙ ነገሮችን ማስተናገድ የሚያስፈልግ ቢሆንም ሁሉ ነገር ወደ ኢየሱስ መምጣቱን ግን አረጋግጡ። ሁሉ ነገር በኢየሱስ መገለጡን እናረጋግጥ። አንደኛ ዮሐንስን ነው ዮሐንስ ወንጌል ምዕራፍ 1ን በምናጠናበት ጊዜ ቤትም እያጠናን ነው ሁላችሁ። እዛ ውስጥ ቃልም ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ የሚለውን ለማየት ይሄ ክፍል ይረዳናል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ ያለ ነው። እርግጥ ነው ጥበብን፣ እውቀትን፣ ትምህርትን አስመልክቶ አሁን እንግዲህ ወደ ሌላ አቅጣጫ ልመጣ ነው፣ ወደ ምዕራብ ልመጣ ነው። ወደ ምስራቁ፣ ወደ አይሁድ አውድ ውስጥ ቁጭ ብለን ነገሮችን ስናስብ እውቀት ማለት ኑሮ ነው። እውቀት ማለት መረጃ መሰብሰብ ሳይሆን የእግዚአብሔርን እውነት ተረድቶ መኖር ነው። እናውቃለን፣ ታውቃላችሁ ብሎ የሚናገረው ንግግር ይሄው ነው። ይህንን በጣም ለማዳበር ትንሽ ወደ ምዕራብ እንመለስ። እንግዲህ ጥበብን፣ እውቀትን፣ ትምህርትን ግሪኮችና ዕብራውያን ያላቸው ግንዛቤ ለየቅል ነው። በምንም መንገድ አይገናኝም። ለየቅል ነው። ይህን ከግምት ማስገባት በጣም ይጠቅመናል። እውቀት ለግሪኮች ሰውን ነፃ የሚያወጣ ኃይል ነው።
ሰውን ነፃ የሚያወጣ ኃይል ነው። በጎ ስነ ምግባርን ለመቀዳጀት በእውቀት ውስጥ ራስን ማጥለቅ እርሱን መጠማት ግድ ነው። የመለኮት ተካፋይ የመሆን አቅጣጫን ማሳያ መንገድ ነው። ለአይሁዶች ግን አይደለም። ለአይሁዶች ግን እውቀት አንድን ጭብጥ ከመረዳት ባሻገር ነው። የተረዱትን በማድረግ ግንዛቤውን የህይወታቸው ክፍል የማድረግ መለያ ነው። ይህም በማስረጃ ማረጋገጥ በጣም አስፈላጊ ነው የሚሆንልን። ይህንን እውነት የእግዚአብሔር ቃል ይደግፈን እንደሆነ ማረጋገጥ የሚጠቅመን ይሆናል። ለዕብራውያን እውቀት መረጃ ብቻ አይደለም። ሁሉን እንቅስቃሴን ከእግዚአብሔር አኳያ በመረዳት ራስን ለተግባራዊ እውቀት ማብቃት ነው። ማወቅ ከዚህ የተለየ መረዳትና ትርጓሜ ዕብራውያን የላቸው። እግዚአብሔርን መፍራት የእውቀት መጀመሪያ ነው። ተላሎች ግን ጥበብና ተግሳስን ይንቃሉ የተባለው ከዚህ የተነሳ መሆኑን ልብ ማለት አለብን። የቤተሰብን ተዋረድ አብረን አይተናል። በቤተሰብ ውስጥ ከእውቀት የጸዱ ሰዎች ምን ተብለው እንደሚጠሩ ማስተዋሉ ደግሞ ጥሩ ይመስለኛል። ማስተዋል የጎደለው ወጣት ብስለት ከሌላቸው መካከል አየው ይላል። ማስተዋል የጎደለውን ወጣት እውቀት የተተረጎመበትን ትርጉም እንድትረዱት ነው። ምሳሌ 26 ላይ ነው የምታገኙት። ማስተዋል የጎደላቸው ሰዎች ሁልጊዜ ትክክል የሆኑ ይመስላቸዋል። ጠቢባን ግን መልካም ምክርን ይቀበላሉ። በክፉ ሰዎች ምክር የማይሄዱ፣ በኃጢአተኞችም መንገድ የማይቆሙ፣ በፌዘኞችም ወንበር የማይቀመጡ የተባረኩ ናቸው። ሕይወትን የሚኖሩት ሞኝ በልቡ እግዚአብሔር የለም ይላል። እግዚአብሔር እንደሌለ ያህል ይኖራል። ይህን ማነሳላችሁ ከምን የተነሳ ነው? እውቀት ማወቅ ብሎ አዲስ ኪዳናችን ሲያብራራ አይሁዳዊ የሆነው የዮሐንስ ወንጌላዊው ሲገልጥ የመጥምቁ ዮሐንስ ደቀ መዝሙር የነበረው ዮሐንስ እንደገና የጌታ ደቀ መዝሙር የነበረው ዮሐንስ ይህን መልእክት ሲጽፍልን ትኩረት እንዲሰጥበት የፈለገውን ነገር እንድናሰምርበት ፈልጌ ነው። ክፉ ሰው በትዕቢቱ የተነሳ እግዚአብሔርን አይፈልግም። በሐሳቡ ሁሉ አምላክ የለም ይላል። በሐሳቡ ሁሉ ነው ያለው። በአደባባይ እግዚአብሔርዬ ብሎ ሲዘምር ሊታይ ይችላል። በእግዚአብሔር ስም ሰዎችን ሊገናኝ ይችላል። ነገር ግን በሐሳቡ ሁሉ አምላክ እንደሌለ ያህል የሚኖር ነው። የብሉይ ኪዳንን አካሄዶች የዚህን ያህል ካየን ያዕቆብ ከእናንተ መካከል ጥበበኛና አስተዋይ የሆነ ሰው ማን ነው? ስራውን ከጥበብ በሆነ በመልካም አኗኗር ላይ ያሳይ። ነገር ግን መራራ ቅናትና ራስ ወዳድነት በልባችሁ ቢኖር ኩራት አይሰማችሁ፣ እውነትንም አትካዱ። እንዲህ ያለችው ጥበብ ከላይ አይደለችም፣ ነገር ግን ከምድርና ከስጋ ከአጋንንት ናት ብሏል። የማይኖር እውቀት፣ የማይኖር ማወቅ የለም ማለት ነው። ሁለት ረድፍ ብቻ እንዳለን ነው የሚያሳየን የእግዚአብሔር ቃል። ያንን በአግባቡ ከተረዳን ማወቅን በዚህ አይነት አካሄድ ለማየት አንድ ምሳሌ ብቻ ማንሳት በቂ ነው። በዕብራይስጥ ማወቅ የሚለው ቃል በመጽሐፍ ቅዱሳችን ውስጥ የተገለጠበትን መንገድ ለመረዳት አዳምና ሔዋንን አንስተን እንጨርስ። አንድ ወንድ አንዲትን ሴት አወቃት ተብሎ ለምን ተጻፈ? ለምንድን ነው በሩካቤ ስጋ ግንኙነትና በወሲባዊ ግንኙነት ያልተገለጸው? አወቀ ለምንድን ነው? ወደ አማርኛው ሲተረጎም የ1879ም የአባሮሜ መጽሐፍም ቢሆን የ1954ቱ አወቀን በአግባቡ ተጠቅሞ ያሻገረልን
ልክ ነው። አዲሱ መደበኛ ትርጉም ሌላ ነገር ነው ያደረገው። 1980 በሌላ ነገር ነው የቀየረው። ግን በእውቀት ሽግግር ውስጥ አዳምም ሚስቱን ሔዋንን አወቀ፣ ጸነሰችም። ቃየልም ሚስቱን አወቀ፣ ጸነሰችም። አዳም ሚስቱን አወቀ፣ ወንድ ልጅም ወለደች፣ ስሙንም ሴት አለችው። ወንድንም በመኝታው የሚያውቁትን ሴቶች ሁሉ ግደሉ፣ ወንድን የማያውቁትን ሴቶች ልጆችን ሁሉ ግን ለራሳችሁ አድኗቸው። እነዚህ አወቀ፣ አወቀ የሚለው ቃል ውስጣዊ ጽንስ፣ ውስጣዊ ፍቺው ምንድን ነው? እሱን ቅድም ካነሳነው ጋር ለማጣጣም መሞከር ይኖርብናል። እሱን አጣጥመን ስንረዳ በማወቅ ውስጥ ጥልቅ የህይወት ኑሮ እንዳለ ማረጋገጥ እንችላለን። አወቀ የሚለውን የ1980 የግብረ ስጋ ግንኙነት በሚለው ቀይሮታል። የ1993 አዲሱ መደበኛ ትርጉም አዳም ሚስቱን ሔዋንን ተገናኛት ብለዋል። በጣም አሻሚ ነው ይሄ ደግሞ። ተገናኛት መንገድም ላይ ተገናኝተው እንዳወሩ ያህል ሊቆጠር ይችላል። ለማንኛውም ግን ለምን አወቀን አወጡት? አወቀን ያወጡት አወቀ የሚለው የምስራቁ መሰረት ጣይ አስተሳሰብ ሳይታወቅ ስለቀረ ነው። ተርጓሚዎቹ ሳይረዱት ስለቀሩ ብቻ ነው ብዬ አምናለሁ። እንደ ቆዳና ቁርበት አይደለም። አወቀ አወቀ ትምህርትን እውቀትን በቅጡ በዕብራውያን ዘንድ ለመግለጽ የተሻለው ቤተሰባዊ ግንኙነትን ለመግለጥ የተሻለው ቃል አወቀ ነው። አወቀ ጥልቅ ግንኙነት ላይ የተመሰረተ ህይወት ነው። ከወሲባዊ ተራክቦ ምክንያት ቢመስልም ያለፈ የሁለት ሰዎች ውህደትን በዘርፈ ብዙ ጉዳዮች ላይ የያዘ ነው። ማወቅ ማወቅ ተሳታፊ መሆን፣ ራስን መስጠት፣ አብሮነትና ውጤታማነት ከእውቀት ጋር ያስተሳስራል። ህብረትን የሚያወራልን ለዚህ ነው። ስለ ህብረት በጣም ትኩረት ሰጥቶ የሚናገረው ወንጌላዊው ዮሐንስ ለዚህ ነው። ማወቅ ተሳታፊ መሆን፣ ተሳታፊ ማንም ባይተዋር ሊሆን አይገባም። ተሳታፊ መሆን አንዳንድ ጊዜ በቤተ ክርስቲያናችን አገልግሎት ላገኝ አልቻልኩም፣ እኔ ምንም እድል ፈንታ የለኝም የሚል መንፈስ እየሾለከ ሊገባ የሚችለው ከዚህ እውነት ጋር ሳንጣጣም ቀርተን ሊሆን ይችላል ብዬ አስባለሁ። በዚህ የመታነጽ አቅም ቤዛም ሆነች የትኛውም ክርስቲያን ከኖረው ማወቅ ተሳታፊ መሆን፣ ራስን መስጠት፣ አብሮነትና ውጤታማነት ከእውቀት ጋር ተሳስረው በዕብራውያን ማወቅ ውስጥ ነበረ። እንኪያስ የግሪክ ዓለም ትምህርትን ከቅድስና ህይወትና ከእግዚአብሔር ጋር አያገናኝም። የግሪክ አስተሳሰብ፣ የምዕራቡ አስተሳሰብ በአጠቃላይ የግሪኩ ዓለም ትምህርትን እውቀትን ከቅድስና ህይወትና ከእግዚአብሔር ጋር አያገናኝም። ይሄን ልብ በሉልኝ፣ አያገናኝም። ይልቅስ ገለጻ፣ ትንታኔ፣ መረጃን በመለገስ መተው መለያው። ይሄ የተማርናቸውን ትምህርቶች ዘመናዊ ትምህርት ቤት ውስጥ ገብተን የተማርናቸውን ትምህርቶች በየዘርፉ መፈተሽ ነው ያለብን። ዛሬ እየተማርን ያለውን ትምህርት በአጠቃላይ መፈተሽ ይኖርበታል። ግሪካውያን የሚያቀርቡት ስትፈልግ ተጠቀምበት፣ ሳትፈልግ ተወው። የዕብራውያኑ አውድ ግን ከዚህ ጋር ፈጽሞ አይገናኝም። የሚኖሩትን ያሳውቃሉ፣ እንዲኖሩት ይጠበቃሉ። ለዕብራውያን ማወቅ ማድረግ ነው። በተሻጋሪነት ለሌላው እንዲተርፍ መሆን ነው። ልጅን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም የሚለው እውነት ውህደትን ነው የሚያሳየው። ልጅን እንዴት መኖር እንደሚገባው ብታስተምረው በህይወቱ ዘመን ሁሉ ከዛ ፈቀቅ አይለም የሚል አጽንኦት የተሰጠው ቃል የተገኘው ከዚህ የተነሳ መሆኑን ልብ እንድትሉልኝ ይፈልጋለሁ። ሕዝቅኤል ይህን ጥቅል መጽሐፍ ብላ ሆድህንም ሙላ በተባለ ጊዜ በልቶ ሲያበቃ የሰጠው ምስክርነት እኔም በላሁት በአፌም ውስጥ እንደ ማር ጣፈጠ የሚል ነው። ከኑሮ ጋር ነው የሚገናኘው እንግዲህ ይሄ ያነሳሁላችሁ ሀሳብ በኋላ ላይ ተመልሼ የምመጣበት አይደለም። አይሁዳውያን የመጽሐፉ ሰዎች የተባሉበት ያልተነጠቁት ቀሪ ሀብታቸው በዘመናቸው ሁሉ
እግዚአብሔርን በሙላት የመረዳትና የመኖር አቅምን በቤተሰባቸው ውስጥ ጀምረው በህብረተሰቡ ውስጥ ማስረግ በመቻላቸው በዓለም ላይ የማይጠፉ ህዝቦች ተብሎ አሁንም የሚጠሩበት ዋናው ምክንያት በዚህ እውነት ውስጥ ስለኖሩ ነው። ስለዚህ ስለ ትምህርት፣ ስለ እውቀት መሰረት ያገኘችው ዓለም ከአይሁድ ማህበረሰብ ነው። ልጆች 10 ዓመት እስኪሞላቸው የመነሻ ኤሌመንተሪ ስኩል ትምህርታቸውን ህጉን ከማብራራት አኳያ በቤተሰባቸው ተገኝተው እያደመጡ ነው የሚማሩት። በ10 ዓመታቸው ቃላዊ ህጎችን ከሚሽና ሰነድ ላይ መማር ነው የሚጀምሩት። ይህ አይነት አካሄዶች በእስራኤላውያን ዘንድ በእድሜ እርከን ላይ ጎልቶ ታይቷል። ከዚህም የተነሳ ነው እግዚአብሔር ለሙሴ ሲነግረው እስራኤላዊ ስማ፣ አምላካችን አንድ እግዚአብሔር ነው። አምላክን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። ዛሬ የምሰጥህን እነዚህን ትእዛዛት በልብህ ያዝ፣ ለልጆችም አስጠናቸው። በቤት ስትቀመጥ፣ በመንገድ ስትሄድ፣ ስትተኛም ስትነሳም ስለ እነሱ ተናገር። በእጅ ላይ ምልክት አድርግ፣ እሰራቸው። በግንባር ላይ የሆኑ በቤት መቃኖች፣ በግቢህም በሮች ላይ ጻፋቸው ያለው ከዚህ የተነሳ ነው። የሚጠቅም ሀብት ዛሬ እኛ በእጃችን ላይ አለ የለም የሚለውን በትምህርታችን ውስጥ እያየን እንሄዳለን። ለማንኛውም ያልተቋረጠ ንግግር በጎልዳፋ ድምፅ ወደ እናንተ ለማድረስ የሞከርኩት 2 ተተኳሪ ቃላት አሉ። ኃጢአትን መረዳት፣ ማወቅ የሚለውን መረዳት። በመጪው ጊዜ ላይ የወንድሜን የጳውሎስ ፈቃደን በአመዛኙ መጽሐፍ፣ ጥሩ መጽሐፍ ነው፣ ተጠቅሜ ያላነሷቸውን ከምዕራፍ 3 እኩሌታ ድረስ ሄጄ ለማብራራት ሞክራል።